ማስከበሩ ግዳጅ ተልኮ የኢትዮጵያ መከላከያ ሰራዊት እየፈጸመ ባለው አኩሪ ገድል በዓለም አቀፍ ደረጃ የተመሰከረለት ሲሆን በዚህ ግዳጅ ላይ ጀግኖች ሴቶች የሰራዊት አባላት እየፈጸሙት ካለውና ዓለም አቀፍ አድናቆት ከተቸረው ከፍተኛ የጀግንነት ገድልን በላይ ደግሞ የጥቅምት 24ቱን ጥቃት ለመከላከልና አጥፊውን ቡድን ለመደምሰስ ያደረጉት ተጋድሎ ያሳዩት ቆራጥነትና ልበ ሙሉነት እንዲሁም በጀግንነት የፈጸሙት የአሸናፊነት ገድል ጭምር ከኢትዮጵያውያንም አልፎ ዓለምን ያስደመመና በእጅጉ ያስደነቀ ከመሆኑን ባሻገር ኢትዮጵያ በየዘመናቱ እንደ ተጌጣይቱ ያሉ ጀግና ሴቶች የምታፈራ ማህፀነ ለምለም መሆኗንም ጭምር ያሳዩበት ታሪካዊ ክስተትም ነው። የመላ ሰራዊታችን ምልክት ስለሆኑ ደም አፍስሰው አካል ገብረው ወድቀው ኢትዮጵያን ሊያቆሙ ለቆረጡና በህግ ማስከበር ዘመቻው ይህንን ሁሉ ላደረጉ ጀግኖች እውቅናና ሽልማት መስጠት የበዓሉ ዋነኛ ዓላማ ነው። ኃላፊነት የማምጣቱ ስራም ያ ሲመጣ መስዋዕት አብራ መምጣት መቻላለበት። ታሪኩ ተሰብሯል። አይተነዋል። ሙኮረሬሌን የማረከችው ሴት ነች። ሶስት ቀን አፈር ለብሳ አፈር ተቀብራ ከላዩ ላይ መድፍ እየተተኮሰባት መሳሪያን አላስረክብም ያለችው ሴት ነች። ስለዚህ እቺ ሴት ልትበረታታ ይገባል። ወደ ኃላፊነት ልትመጣ ይገባል። ጀግንነት ለታሪክ ሰሪው የልብ እርካታን፣ ዋጋ ለተከፈለለት ህዝብ ደግሞ የኩራት ስሜትን ያጎናጽፋል። በመኮንኖች ክበብ በተካሄደው የሴቶች ቀን አከባበርና ለጀግኖች በተሰጠው የእውቅና ስነ ስርዓትም የታየው ይህ ነው። ዛሬ እህቶቻችን የፈጸሙት ገድል ሁሉም እንደተባለው እናት ሴት እናት ናት፣ እህት ናት፣ አገር ናት፣ ጀግና ናት። በሚዲያ ጨምሮ ሁላችንም ያየናቸውን ጀግኖች ዛሬ ከፍተኛ መንግስት ኃላፊዎች፣ የእናንተ አሰልጣኖች፣ ጀነራሎች፣ የጦር ጠበብቶች ሁሉም ባሉበት ለዚህ ክብር በመብቃታቸው ጀግንነታቸው ሕያው ነውና እንኳን ደስ አላችሁ ለተሸላሚዎች። እቴጌ ጣይቱ የጦር አዋጊ ነበሩ። ከእሳቸው ብዙ ተምረናል። ስንቅ ያቀብላሉ፣ ጦር የሚያዋጉ ነበር። በስራቸው ብዙ ሴቶች አሰልፈው ሲሰሩ የነበረበት ሁኔታ። ስለዚህ ለእኛ ጀግንነት ከድሮ ይዘን የመጣ ነው ነው ማለት ነው። ግን ዛሬ ላይ በተለይ አሁን ዛሬ የምናመሰግናቸው ሴቶች እኔ ከዚህም በላይ በጣም ክብር ይገባቸዋል፣ እኛም ኮርተንባቸዋል። ከእነሱ ብዙ ተምረናል የሚል ነገር ያለኝ። ከዚህ የምንማረው ሁላችንም ባለንበት ቦታ ታሪክ ሰርተን ማለፍ ጥሩ ነው። እነዚህ ሴቶቻችን ጀግኖቻችን ሽልማት የተበረከተላቸው ጀግና ሴት የሰራዊት አባላት የሌሎች በግዳጅ ላይ ያሉ ግዳጃቸውን በጀግንነት የተወጡ የሀገራችን የቁርጥ ቀን ልጆች ማሳያዎች ናቸው። ጀግንነት ሰርተው የሀገራችንን ክብር ያስጠበቁ ሴት ጀግና የሰራዊታችን አባላትም ለዚህ ክብር መብቃታቸው ልዩ ስሜት እንደፈጠረላቸው ይናገራሉ። ሴቶች ማለት የሚችለው በቃ አንደኛ ቁጥር ለሀገራችሁ ታማኝ ሆኖ በጽናት መታገል አለባችሁ ነው የምላቸው። ለምን ከኛ ትምህርት መውሰድ አለባችሁ። ብዙ ናችሁ፣ ብዙ ሴቶች አሉ ከኛ በላይ ከኛ ጋር እየሰሩ ያሉ ማለት ነው። አሁንም ለቀጣይ ከኛ ኋላ አይመጡም አሉ አዲሶች። ለነሱም በቃ በጽናት ጽናታችሁን ጸንቶ ለሀገራችሁ ሀገራችን ለጠላት ሳናንበርክክ በጽናት ጽናታችሁን ጸንቶ መታገል አለባችሁ ነው ማለት። ልዩ ቀናት ለኔቺ እንደዚህ ሆናለሁ ብዬ አላሰብኩም ነበር። ይሄን ልዩ ቀን አያለሁ ብዬ አላሰብኩም ነበር። በጣም ደስ ብሎኛል። ይበልጥ ደግሞ የሴቶች የኛ ቀን ስለሆነ በጣም ደስ ብሎኛል። ሴቶች ስንባል እኛ በጣም ጠንቃቃ፣ ይበልጥ ደግሞ ሴት ወታደሮች ይበልጥ ከኔ እንዲማር ይፈልገዋለሁ። ጀግንነት ልብ ይጠይቃል እንጂ ጉልበት አይጠይቅም። ሴቶች እድሉን ካገኙ በየትኛውም የስራ መስክ ስኬት ላይ እንደሚደርሱ በተግባር ያየንበት በዓል ነው ሲሉ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀኔራል ሀሰን ኢብራሂም ተናግረዋል። ይህ አደጋ ሲያጋጥም ብዙ ሴቶች አሉ፣ ብዙ ወንዶች አሉ። ከነዛ ውስጥ የተወሰኑት ደግሞ በጣም ጎልተው ይወጣሉ። ስለዚህ ውስጣቸው ላይ ያለ የጀግንነት መንፈስ፣ ውስጣቸው ላይ ያለ የችላለሁና ያደርገዋለሁ መንፈስ፣ ውስጣቸው ላይ ያለው የሀገር ፍቅር ስሜትና መንፈስ በድንገት በሚከሰቱ ሁኔታዎች እና በሚያጋጥሙ ክራይሲስ በጣም ጎልቶ የወጣ እልህ ቆራጥነትና ጀግንነትን ነው ያሳየውና
በዚህ አጋጣሚ አሁንም በድጋሜ ለጀግኖቹ ታላቅ አክብሮቴን መግለጽ ፈልጋለሁ። ጀግኖቻችን የተቋማችን የጥንካሬ ውጤት ናቸው። በመሆኑም ከጀግኖቻችን ጥንካሬን በመውሰድ በተሰማራንበት የሥራ ዘርፍ ብቁ ሆነን በመገኘት ሀገራችንን በታማኝነትና በቅንነት ማገልገል ይኖርብናል ሲሉ የበዓሉ ተሳታፊዎች ገልጸዋል። ሁላችንም በተቋማችን ውስጥ በምንሰራቸው ሥራዎች ፊት ሆነን በሥራዎቻችን የተሻለ ሥራ ሰርተን የተሻለ ሆነን ለመውጣት መታገል እንዳለብን ከነጆች ብዙ ነገር ተምረናል። ተቋማችን የሚጠናከረው ዳይሬክተሩ የሚጠናከረው እያንዳንዱ በምንሰራበት የሥራ ዘርፍ ኃላፊነት አለብን። በሥራ ላይ የሚሰማራ ተቋሙን ያሰማራ በምንሰራቸው የሥራ ተልዕኮ የራሳችን አሻራ ለማሳረፍ መቻል እኔ ለዚህ ትልቅ የተባልኩት ይሄ ጀግኖች እህቶቻችን መከላከያችን ከመሰረታዊ ወታደር እስከ ጀነራል ድረስ ሴቶች ያለ ሴቶች ሰራዊት ያለ ሴቶች ህዝብና ሀገር የለም ብሎ ለተቀን በሚያደርገው አስተዋጽኦ እና ጥረት እዚህ እየደረሳችሁ አንደኛው ትልቁ መከላከያ ሰራዊታችን ይከበርበት የሚገባው ነውና ሁላችሁም ለመከላከያ ሰራዊታችን በአጠቃላይ ሴቶችን በማበረታታት ለሀገሩና ለህዝቡ ለተቀን በሚሰራው ሰራዊታችን ክብርና ምስጋና ይገባው ላለው ሴቶቻችን ትልቁ ክብር ይገባቸዋል። በሚያስፈራ ኢትዮጵያ ህዝብ ምልክት በሆነ ሰራዊት ውስጥ ድጋሚ በመገኘቴ እጅግ ደስ ይላል። አመሰግናለሁ። ሴት ደግሞ የሆነ ቦታ ላይ እደርሳለሁ አስባለሁ እሰራለሁ ከተነሳች ምንም ነገር ስራ ትችላለች። አሁን እነዚህ ወታደሮችም ያየነው ከዛ የሚነሳ ነው። አንደኛው የሀገር ፍቅር ነው፣ ሁለተኛው የተቋም ፍቅር ነው፣ ሶስተኛው ሴት ቆራጥ ናት፣ ጀግና ናት፣ መስራት እንደምትችል ነው። የነበረው ያለፈው ታሪክ ለምሳሌ አድዋ ላይ የተሰራው የጌጣይቱ ታሪክ እሱ ይዘን ነው እኛ አሁን ያለው ነገር ማስቀጠል ነው ይችላል። ዳጁ ጎን ለጎን በሰራዊታችን ሁለንተናዊ ዝግጁነት ዙሪያ ትኩረቱን ያደረገ የግጥም መድብል አዘጋጅታ ለምረቃ ያበቃችሁ ሌላዋ ጀግናችን ምክትል አስር አለቃ መንበረ መለሰ ናት። ሴት ሆኖ የዳን ሀል ተጋድሎ መክፈል ማለት በጣም በውስጥሽ የሚሰርጸው ነገር ከፍተኛ ነው። ለቀጣይ ትግልሽም እነሱስ እኔስ ከእነሱ ምንድን ነኝ የሚለውን አስተሳሰብ በውስጥሽ እንድትገነቢ ያደርግሻል ብዬ አምናለሁ። በሴት አምሳል አሉልሽ ሀገሬ እንስት ልጆችሽ የመዳን ትርፋት ላንቺ ይዘውልሽ ከጫላ የሚወጣ ሙሽራ ያደርጉሽ። አሉልሽ ሀገሬ ብርታት ጥንካሬው ሆነውት ለወንዱ ለእውነት እንዲኖር ሳይዛነት ፍርዱ በእናት ቤት ቁርሾ የማያልቅ ትርፋት ናፍቆት አያሪካም እራስን ካልሰንጦ ለሀገርና ለእናት። አሉልሽ ሀገሬ አሉልሽ ሀገሬ ጀግኖች ልጆችሽ የመዳን ትርፋት ላንቺ ይዘውልሽ ከጫፍና ወጣ ሙሽራ ያረኩሽ። አመሰግናለሁ። የበለጠ ስኬት